በኦሮሞ ነጻነት ግንባር ኦ.ነ.ግ አመራሮች መካከል ከወራት በፊት የተስተዋለው ክፍተት እስካሁንም አለመፈታቱን የሚገልጹት የግንባሩ ቃል አቀባይ አቶ ቀጂላ መርዳሳ ለዶች ቬሌ እንደተናገሩት ከዚህ ቀደም ለሰነ ምግባር ኮሚቴ ቀርቦ የነበረው አቤቱታ እስካሁንም መፍትሄ አለማቅረቡን በማንሳት የአመራር ልዩነቱም መቀጠሉን ተናግረዋል። መከፋፈልን የሚፈጥር እንደገና ውጅንብር ነበር። ያን ውጅንብር እንደጠራ ነው እንግዲህ የስራ አስፈጻሚ ኮሚቴው ጉዳዩን ገምግሞ ከነ ድምፅ ከነ ጽሑፍ ማስረጃ ለአጣሪ ኮሚቴ የሰጠው። እንደገና እንግዲህ ያው ማዕከላዊ ኮሚቴ ይሰበሰባል ብለን ነበር። አሁን እሱም እየታየ አይደለም። በሌላ ወገን እያየን ያለ ነው ለብቻ የመሄድ በተለይ ሊቀመንበሩ ብቻውን ማተሙን በእጁ ስለሆነ ያንን ማተም ተጠቅሞ ኮረስፖንደንስ የማድረግ ሹምሽር የማድረግ በሀሳብ ማለት ነው ኢማጂነሪ እንደዚህ አይነት ነገሮች እየታዩ ነው። ይሄ ደግሞ ምልክቱ ስፕሊት ወይንም ፋንክሽን ለመፍጠር የተንቀሳቀሰ መሆኑን ደርሰንበታል። ይሄ ደግሞ ተቀባይነት የለውም። በአመራሩ መካከል የተፈጠረው አለመግባባት አንድ ወር ከሁለት ሳምንት ማስቆጠሩን የሚገልጹት አቶ ቀጂላ ችግሩ ልባት እንዲያገኝ መንቀሳቀሳቸውንም ያወሳሉ። ይሁንና እስካሁን ወደ ቢሮ በመደበኛነት በመግባት ለታዊ የድርጅት ስራ መከወን አለመቻሉን ነው የሚያነሱት። ኦፊስ ለጊዜው እንግዲህ ያው ወደ ኦፊስ መግባት ይቻላል፣ ግን እኛ ጉዳዩ አልቆ ሁለታችንም አንድ ላይ ቢሮም ገብተን ወደ ጠቅላላ ጉባኤ የምንሄድበት ሁኔታ ለማመቻቸት ነበር የጠበቅነው። ከዚህ በኋላ ግን ወደ ቢሮ መግባት የምንችልበት ሁኔታ ይፈጠራል ብለን ነው ተስፋ የምናደርገው። ከዚህ በፊት በወርሃ ሐምሌ የድርጅቱ ማዕከላዊ ኮሚቴ የተቀመጠው አስቸኳይ ስብሰባ የድርጅቱ ሊቀመንበር አቶ ዳውድ ኢብሳ እውቅና መንፈጋቸውን ተከትለው ድርጅቱ ወደ ፓርቲው ስነ ምግባር ኮሚቴ እንዲሄድ በተደረገው መሰረት የስነ ምግባር ኮሚቴው ስብሰባው ሙሉውን መስፈርት አለመማውራቱን ጠቅሶ ነበር። ይሁንና ይህ ማዕከላዊ ኮሚቴ በተሰበሰበበት ይፋ መሆን የነበረበት ነው ይላሉ አቶ ቀጂላ። ዲስፕሊን ኮሚቴው ማዕከላዊ ኮሚቴ እንዲጠራ ይጠይቃል። ይህንን ጉዳይ ጨርሰናል ወደዛ ሄደን እዛ ሪፖርት እናረጋለን ብሎ ስላልጠየቀ እና ሌላኛው ወገን ደግሞ ፍላጎትም እንደሌለው ስላየን ነው እንጂ ማዕከላዊ ኮሚቴ መጠራቱ አይቀርም። አሁን ለሌላ ጉዳይ የጠቅላላ ጉባኤ ማድረጋችን ስለማይቀር ጠቅላላ ጉባኤ ለታህሳስ ነው የተቀጠረው፣ በማርች ባለፈው መጋቢት ላይ የተወሰነው። በዛው መሰረት ወደ ጠቅላላ ጉባኤ አስቀድመን አመራሩን መጥራታችን አይቀርም። በድርጅቱ ህገ ደንብ መሰረት ማዕከላዊ ኮሚቴን የሚጠራው የስራ አስፈጻሚ ኮሚቴ አሊያም ማዕከላዊ ኮሚቴ አንድ ሶስተኛ ፍላጎት ስታይ ነው የሚሉት አቶ ቀጂላ በቀጣይ ታህሳስ ይደረጋል ተብሎ በሚጠበቀው ድርጅታዊ ጠቅላላ ጉባኤ የሚጠበቁትን ተግባራትንም ዘርዝረዋል። ጠቅላላ ጉባኤ የድርጅቱ የበላይ አካል ነው። እዛ ላይ ነው ፖለቲካ ፕሮግራም የሚሻሻለው፣ እንደዚሁም ህገ ደንቦች እዛ ላይ ነው የሚሻሻሉት። በተጨማሪም ደግሞ አመራሩ እንደገና እንደ አዲስ ነው የሚመረጠው። እናንተ እንደ ስራ አስፈጻሚ ድርጅቱን ከመከፋፈልም ለመታደግ እንደ እቅድ ይዛችሁ ያላችሁ ነገር ካለ? እንግዲህ ያው ድርጅቱን የሚመራው ስራ አስፈጻሚ ነው። እንደ ህገ ደንቡ ከፍተኛ የድርጅቱ የበላይ አመራር ስራ አስፈጻሚ ስለሆነ ስራ አስፈጻሚው በተቻለ መጠን ወደ አንድነት መጥተን ወደ ጠቅላላ ጉባኤ አብረን እንድንሄድ ነው። አባሎቻችንን በውዥንብር እንዲበታተኑ አንፈልግም። ያሉትን ችግሮች ተነጋግረንበት ህገ ደንቡ ዲሞክራሲያዊ በሆነ መንገድ ማጆሪቲው የተቀበለውን ሀሳብ ይዘን ወደፊት ለመራመድ ነው የምንፈልገው። የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳና በሐምሌ ወሩ የማዕከላዊ ኮሚቴ ስብሰባ ላይ ታድመዋል የተባሉ የድርጅቱ አመራሮች መካከል የተፈጠረው ውዝግብ ከዚህ ቀደም ውግዘት ማስከተሉ የሚታወስ ነው። ለዲ ደብልዩ ዘገባ ስዩም ጌቱ ነኝ አዲስ አበባ።